ሰላም ጤና ይስጥልኝ እንዴት ናችሁ? እንኳን ወደዚህ ቻናል በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ Subscribe በማድረግ ቤተሰብ ሁኑ። የዛሬው ጥያቄ መልስ ከባለፈው የቀጠለ ነው። ባለፈው ክፍል አንድና ቅርብ ያለው ስለዚህ ዛሬ ቀጣዩን ክፍል ንጂላችሁ መቀርበው ያላያችሁት ካላችሁ ሊንኩን ዲስክሪፕሽን ባክሱ ላይ አስቀምጥላችኋለሁ ክፍል አንድን ማለት ነው። ስለዚህ አሁን ወደ ክፍል ሁለት ጥያቄ መልስ ሄዳለሁ ማለት ነው። አብራችሁኑ ነው ጥያቄውን ለማስተዋወስ ያህል ጥያቄው ምንድነው? የልጆች አያያዝ ጥበብ እንድትካፊን ነው የሚለው። ምክንያቱም ሁለታችንም አንድ መሆናችን ማወቅ አለባችሁ። አለበዛ አንዳችን ላንዳችን ማንደግፍ ከሆነ ልጆቹ ወደ ሌላ መስመር ይሄዳሉ። ምክንያቱም አባት ዳዲ ማሚን አይሰማም ማሚ ዳዲን አሰማም ብለው ስለሚያስቡ በጣም ኢቭን እንደዚህ ያረጋናቸው ራሱ ትሪክ ለማድረግ ይሞክራሉ ብዙ ጊዜ። ስለዚህ መጠንቀቅ ያለብን ያንን ነው። እንደዛ አድርጌ ነው ማሳደጋቸው በአንድ መስመር ላይ ሁለታችንም እንድንራመድ አድርገን ማለት ነው። እንጨምሮ ነገር አለ? እኔ እንኳን ብዙ የምጨምሮ ነገር የለም። ግን ጥሩ ነገር ነው ብዬ ማስበው ቾርስ ወይም የስራ ድርሻ ምናምን ቢኖራቸው ፕሮግራም እቅድ ብናወጣላቸው ጥሩ ነው ብዬ አስባለሁ። ስለምትዩ ነገር ካለ ጨምሪበት። ያ እኛ ለምሳሌ አሁን ሁሉም ልጆች የራሳቸው የሆነ የስራ ድርሻ አላቸው። ከአራት ዓመታቸው ጀምሮ የራሳቸው መስራት ይችላሉ ብለን የምናስባቸውን ነገሮች እንዲሰሩ እናደርጋለን። ከዛ ደግሞ ትልልቆቹ ያግዟቸዋል። እኛም ደግሞ አሁን ለምሳሌ ትንሹ አልጋውን ማንጠፍ አለበት፣ ሲነሳ ጠዋት አልጋውን ያነጥፋል። ባስተካክሎ ባያነጥፎ እኛ ደግሞ ከዛ በኋላ እሱ ከትምህርት ቤት ከሄደ በኋላ ራሳችን ገብተን እናስተካክሏለን። ግን እሱ እንዲሰማው መስራት እንዳለበትና እንደሰራ እንዲሰማው አትሊስት አልጋውን ማንጠፍ አለበት ብዬ ነው የማስበው። ለምሳሌ አሁን ሰመር ታይም፣ በተለይ ትምህርት በሌላቸው ሰዓት ሰመር ታይም ራሳችን ጠዋት እኛ አንነሳ መነሳት አይጠበቅብንም። ሁለታችንም በቤትም ከሆንን እሱ ስራም ካልሄደ ማለት ነው ጠዋት ተነስተው ቁርሳቸውን ማታም እንደሚበሉ እንነግራቸዋለን። እኛም መስራት ካለብን ተነስተን እንሰራለን። ከሌለብን ግን ራሳቸው ሰርተው የሚበሉት ከሆነ ሰርተው ራሳቸው ቁርሳቸውን በልተው የበሉበትን አጥበው ነው እኛ ስንነሳ ጠዋት የቀጠለውን ደግሞ እኔ ራሴ ተነስቼ እሱም የሚሰራውን እኔም የምንሰራውን እንሰራለን እንጂ አትሊስት ቁርሳቸውን እንኳን ሰርተው መብላት አለባቸው። የበሉበትን እቃዎችም ማጠብ አለባቸው አይደለ? ያ አንድ ልጅ ብቻ ከሆነ ያው ቾርስ አንድ ብቻውን፣ ግን ሁለት እና ሶስት ከሆነ ሁሉ ጊዜ እኛ ለአንዱ እንዳሳየ ነው ሌሎች እርስ በራሳቸው መፈቃቀር እንዲኖራቸው አንዱ አንዱን መረዳዳት አለባቸው። ትልቁ ትንሹ ማሳየት አለበት እና እንደዛ ስና ያደረጉ እርስ በራሳቸው በመሀላቸው ፍቅርን ያዳብራሉ፣ መተሳሰብን ያዳብራሉ። እንደዚህ ቢሆን እንግዲህ ያው መልካም ነው ብለን እኛ እንደዛ ነው እያደረግን ያለ ነው። ምክንያቱም አሁን ትንሹ ብዙም አይችላቸው ነገሮች አሉ። ሲሞክራል ካቃተው እነሱ እንዲረዱት ይደረጋል ማለት ትልቁ ትንሹን ትልቁ ትንሹን እየረዱ ነው እንትን የሚሉት። ከዛ ሁሉም ደግሞ የሆነ ሰራ ላይ ሲደርሱ በራሳቸው ሁሉን ነገር ያደርጋሉ ማለት ነው። ለጊዜው ግን አሁን የተወሰነ የሚሰሩት ነገር አላቸው። እነዛ እንደዛ አይነት ነገሮች ሲሆኑ አንደኛ ለወደፊታቸው የሚጠቅማቸዋል። ለራሳቸው መስራት ያለባቸውን ነገሮች አድርገው ከቤት ሲወጡ አይቸገሩም ማለት ነው። አብስሮ አትሊስት ለመብላት እነሱም ራሱ በጣም ደስተኛ ናቸው። እንደዚያ ቾርስ ነው የሚሰሩ ብዙ ሰዓት ያሳልፋሉ እና ይወዳሉ ነው ብዬ። ያ ትልቁ በተለይ በጣም ነው የሚሰራው። ሁሉም ይሰራሉ፣ ግን ትልቁ ደግሞ ያው በእድሜው ስለሆነ ትልቅም ስለሆነ ከነሱ ከፍ ያለ ይሰራል። ለምሳሌ አሁን ቫኪዩም ማድረግ፣ ቤት ማጽዳት ምንም ችግር የለውም፣ አይከብዳቸውም። የራሳቸውን ምግብ ቁርሳቸውን አትሊስት አቅርቦ መብላት አይከብዳቸውም። እቃ የበሉበትን ማጠብ አይከብዳቸውም። ለዛ ነው ሁሉ ጊዜ የበሉበትን እቃ እንዲያጥቡ የማይከብድ ሳህን፣ ፕላስቲክ የሆነ ሳህን ገዝቼ በየእንትናቸው ስላላቸው ተሰበሉ በኋላ በቀላሉ ያጥባሉ ማለት ነው። እንደውም አሁን ትንሹ ትልቅ ከፍ ስላለ ማጠብ ጀምሯል። የበላበትንም እየተለማመደ ነው አሁን። ያ እሱ በጣም እንደው ፈጠን ፈጠን ሁሉም ነገር ካላደረግኩ እያለ ነው። ያ በተለይ ትንሽ ስለሆነ ከሌሎቹ ጋር ስለሚያይ እነሱ የሚያደርጉትን በጣም በጉጉት ነው የሚሰሩት እያደረገ ያለው። ያ ትንንሾቹ ራሱ አሁን ትልቁ የሚሰራውን ነገር ለመስራት እሱ ትልቅም ስለሆነ ብዙም ስለሚሰራ አንዳንዴ መስራት ባይፈልግ እንኳን እነሱ ግን አሁን ከእሱ ስለሚሰራ ለመስራት ነው የሚጓጉት። እና እንደዛ ቢሆን ይሄኛው እንደዚህ እንዳለ ግን በአሁኑ ሰዓት ያለንበት ጊዜ በጣም አስቸጋሪ ጊዜ ስለሆነ ውጭ ወጥተው ስለማይጫወቱ መናፈሻ ስለማነሳች አስቸጋሪ ስለሆነ ቤት ውስጥ በተቻለ መጠን ቁጭ ብለው ከቤት አትወጡ፣ ከእንደገና ደግሞ ሌላ ነገር አትስሩ ማለት አስቸጋሪ ስለሆነ ቤት ውስጥ ቾርስ፣ የተለያዩ ስራዎች እንዲሰሩ ፕሮግራም ቅድ ምናምን አውጥቶ ቀናቸውን ከፋፍሎ የሚሰሩበትን ማመቻቸት መልካም ነው። ስዕል በተለይ በደንብ ነው እንትን የሚሉት። ያ ስዕል መስላ ቢስሉ በጣም ቆንጆ ነው። ስዕሎች ደስ የሚላቸውን ነገሮች አንዳንድ ዩቱብ ላይ ያለ የነዛን አንዳንድ ነገሮች እያዩ ይሰራሉ እንዲሰሩ ማድረግ
ያ ስል መሳል እንደገና ደግሞ መጻፍቶች አሉ። እነሱን ደግሞ በፕሮግራም ወጥቶ እንዲያነቡና ማትሱን ከሆነ ማትሱን ለሚቀጥለው ክፍላቸው የሚያዘ እንዲያዘጋጃቸው እሱን እንዲሰሩ ማድረግ። እዛ ላይ ደግሞ ዛሬ ስራ መስራትን ከለመዱ ወደፊት አይሰላችሁም። ስራ ሲበዛባቸው ከፍ ሲሉ ስራ ካልሰሩን በልጅነታቸው ወደፊት ከፍ ሲሉ ስራ መስራትም አይፈልጉም። ስለዚህ ጠንከር ብሎ እንዲንት እንዲሉ ካሁኑ ነው ከታች ነው መሰረቱን ማውጣት ያለብን። ያ እንደዚሁም እንደገና ደግሞ ምንድነው ስሙ አላፊነት የሆነ ነገር ፕሮግራም ወጥታችሁ እስኪጆላችሁ ይሰጣችሁ የቱዱ ሊስት ይህን ነገር ሰርቻለሁ ክሊክ ክሊክ አድርገው ኃላፊነት ነው የሚወጣት። መጀመሪያ ነገር በየቀኑ የተሰጣቸው ቱዱ ሊስቶች መጨረሳችን ቼክ አድርገው ኃላፊነትን የመወጣት ነገር እየተማሩ ይመጣሉ። እንዲህ ቤዚክ ስታፎችን እየተማሩ የሚማሩበት ጊዜ ነው እና እንደዛ ነው ምናደርገው። አይ ቲንክ ከዚህ ሌላ ምንም የሚጨምረው ነገር ያለ አይመስለኝም። በተጨረፈ እግዚአብሔር ነው ሁሉም ነገር ባርኩም ያሳድገው ልጅ ነገር እግዚአብሔር ነው የተጨመረበት መሆን አለበት። እግዚአብሔር ከሁሉም ጋር ልጆቻችንንም ያንን ማሳየት አለብን። ማወቅ አለባቸው እግዚአብሔር እንዳለ ማወቅ አለባቸው። እና እንደዛ አድርጌ ነው ማሳደጋቸው። በተረፈ ሌላ የምጨምረው ነገር ካለ ደግሞ ሌላ ጊዜ ጥያቄ ካላችሁ አስተያየታችሁን ላኩልኝ። ሌላ ነገር ማወቅ የምትፈልጉት ካለ በልጆች አካባቢ በልጆች ዙሪያ ጥያቄያችሁን ላኩልኝ። የዛሬው ቪዲዮ ይሄን ይመስላል። እንግዲህ ይሄን ቪዲዮ ከወደዳችሁት ላይክ፣ ሼር፣ ኮሜንት አድርጉልኝ። ከእንደገና ደግሞ እናንተ ደግሞ እንዴት አድርጋችሁ ልጆች እንደምታሳድጉ በጣም ብዙ ሰዎች አሉ ልጆቻቸውን ጥሩ ደረጃ ደረሱ ልጆች አሳድገው ጥሩ ደረጃ ደረሱ። ስለዚህ ከቻላችሁ እናንተም ደግሞ እኔም ላረግ የሚገባው ወይ ደግሞ ይሄን ብታረጊ ጥሩ ነው የምትሉት ካለ አስተያየታችሁን ላኩልኝ። በተረፈ በጣም አመሰግናለሁ። ቴንክ ዩ ፎር ዋቺንግ ባይ Bye.